ስንት ቁጥር? ሃይ ፋይቭ። ዛሬ ሃይ ፋይቭ ቀን ይመች። ሃይ ፋይቭ። ሃይ ፋይቭ ቀን ሃይ ፋይቭ ሃይ ፋይቭ። ኧረ ተይ ሃይ ፋይቭ። ኧረ ሰላም በይኝ እኮ ነኝ። እሺ ሰላም በይኝ። ሃይ ፋይቭ ሃይ ፋይቭ። አንተ ወንድ አይሰሙም ታውቃለህ? አልፈልግም። አንድ አረ እንዳትወርቂ። ሃይ ፋይቭ ሃይ ፋይቭ ሃይ ፋይቭ ሃይ ፋይቭ። አረ ምንም የለም። ዋስ ሮንግ ዊዝ ዩ ሜን። ሃይ ፋይቭ ኖ አዶ ሰላም። ሃይ ፋይቭ ሃይ ፋይቭ ሃይ ፋይቭ። አረ የሰው ያለ የሰው ያለ የሰው ያለ እዴ ሃይ ፋይቭ ሰላም። ወይኔ እናት ጤነኛ አልመሰለኝ። እንዴት ነው በዚህ ሁኔታ የሚታቀፈው? በእናት ሃይ ፋይቭ ያስወጣል። ለነገርኩበት ሃይ ፋይቭ ሃይ ፋይቭ። ዛሬ ሃይ ፋይቭ ቀን ሃይ ፋይቭ ሃይ ፋይቭ። የሃይ ፋይቭ ቀን ዛሬ የሃይ ፋይቭ ቀን ሃይ ሃይ ፋይቭ ሃይ ፋይቭ። እዴ ሃይ ፋይቭ። ኧረ ሃይ ፋይቭ ወንድ መሆን አይሻ ወንድ መሆን ተይ። ሄሎ ሰር ቱዴይ ኢዝ ፍሪ ጋ ፍሪ ሃግ ዴይ። ዛሬ የማቀፍ ቀን ነው። የማቀፍ ቀን ኦ ማይ ጋድ። አም ዳን አም ዳን። ሄይ ዛሬ ሃግ ዴይ ነው። ሃግ ዴይ ግሚ ሃግ ምን ችግር አለው? አንድ ዋን ሰከንድ።
ሄይ ዛሬ የሃግዴ ነው የማቀፍ ቀን ነው አዎ በየተራ ያ ላይ ያግዴ ዛሬ የማቀፍ ቀን ነው የማቀፍ ቀን ነው አራባካት ወይን እና አትጥም አምዳን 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 A cafe. Thank you. A cafe. I'm so good. Free hug. No cafe. Thank you. Cafe English? ልቃፎት ማቀፍ ይችላል? ባይሆን ማቀፍ እቃፊኝ በማላየ ቆጥረሽ መተሽ እቃፊኝ ከዛ በኋላ ካፌው ጋር ግቢ ቴንኪው ኪጂ ካፌው ጋር ካሜራ ለነሽ ካን ዩ ጊቭ ሚ ሀግ Make it. Thank you. Coffee? I'm just like, I love. Coffee? No. I'm just like, I love. መሄደች እሱ ቢያቅፈኝ ይቆጣራል አመሰግናለሁ አመሰግናለሁ እና ቀፊ እራስሽ ታቀፊ እቀፉኝ ጊቭ ሚ ሀግ ኖ እቀፊ ጉረኛ ናቸው ጓደኞች ታክፊኛለሽ እሺ ተመልሰናል ተመልካቾቻችን ከየትም ብለው ለምን ያገኙት ስቱዲዮ ነው የመጨረሻው እንቅጣት ምን እንቀጣበት ነው ተመልካቾቻችን ቀድም እንዳያችሁት ኩኪ አሸንፋኛለች ፋይናሊ ስለዚህ የመጨረሻው እንቅጣት ምን እንቀጣሉ ምን እንቀጣውም በተመልካች ምርጫ ነው አዘጋጆች በተመልካች ምርጫ ነው እና ተመልካቾች ቅጣት ብዙ እንትን ብለዋል ግን በጣም ይመጥናል ብለን ያሰብነው አዘጋጆች ያሰቡት ቅጣት አንድ ይላል አንድ ሊትር ውሃ በአንድ ትንፋሽ ባንድ ትንፋሽ ትንፋሽ ሳትይዝ ትንፋሽ ባንድ ትንፋሽ ማለት ሳትተነፍስ ባንድ ሳላቆራርጥ ማለት ግን የኛው ትንሽ ቀለል ያለ ነው አንድ ሊትር ውሃ መጠጣት በጣም ቀላል ስለሆነ አዘጋጆች በወተት ግማሽ ሊትር ወተት አርጎታል ቆይ ፈጣን ወተት አርጎታል ዲስካርድ ግማሽ ሊትር ወተት ግን ቆይ ቅጣት አይደለም በጣም ቀላል እኮ ነው ኦ ማይ ጋድ በጣም ሲምፕል ነው አንድ ሊትር አለ የሚለው ግማሽ አንድ ይማስ እኮ ግን በጣም ሲምፕል ነው ኦ ማይ ጋድ ቀጣት የሚሆነው ቀጥታ ከላማ ጡት ብንጠባ ነበር ጡት አይደለም ወይም ደግሞ ከኩኪ እሱ ግን ቀጣታ አይሆንም ሽልማት አንተ አዲስ ስቱዲዮ ስንገባ አዲስ መንፈስ ይዛመጣ ምክንያቱም የኩኪ ፓስቸራይዝድ ይመስለኝ እርጎ ማለት ነው ፓስቸራይዝ እርጎ ነው ብቻ ወጣ አልገባኝም እንዴ ቆይ ቀጣት ነው ቆይ ፓስቸራይዝድ ምንድን ነው እኔ አላቅም አንቺ ለምን አልኩ እርጎ ገና ረጋ አይደለም ከት የረጋ አይደለም ትለኛለች አንተ ቁረጥ አንተ ሪካርድ ነክታለ እሺ ቅጣቱን የመረጠው ስሙን አነብላችሁ እባካችሁ
ሰብስክራይብ አርጉኝ ሃሽታግ ይደሃ ልጅ ነኝ የመርከታቱን የመረጠው ልጅ ነውና ወይኔ ይደሃ ልጅ ይቀርታ አይኔ አባካችሁ የእውነት ስሙ ነው እንደዛ የሚለውና እን የደህንነት ሰብስክራይብ አርጉት እባካችሁ እባካችሁ ብሏል እኮ እኛ ደሞ ከኛ ጋር ይደረኛም ጠኔ ላይ ስለሆነ አሪፍ ነው ይመቸው ሰብስክራይብ አርጉት ስለዚህ ቅጣቱን አሻሽለን 1 ሊትር ወደ ቅጣት እንግባ እሺ ባንድ ትንፋሽ እንደምት ወተቱ ተሸፍኗል እሺ ባንድ ሊትር ልጀምር አንድ ትንፋሽ ማቋረጥ ይለናል ባንድ ትንፋሽ በደቂቃም ነው ማለት ነው ነቢ በስመ አብ ዛሬ ስፈሳ ምታረው አንዴ ያ ዙሮ ደዛ አረ ሊክ ያረገ ነው ታቻልን ማለት አንተ የምር ልተፋም ወደዛ ነቢድ ወደዛ በእናት ገና ትራማ አልወጣም የቀቅሉ አይ ቫይብሬት ያረጋል ምን ይሉ ላይ እሺ ትንፋሽ አጣጣ ታብላ ምን ይበናት አትወጣህን ድምጽ የደሃ ልጅ ምስኪን ግን እንትን ሆኖ የመጨረሻው ቅጣት እየታያችሁ አለ ሁለት ወጥ አሁን ደግሞ የመጨረሻ ኤፒሶድ ስለሆነ የመጨረሻ ቅጣት ማለቀጣለ ቅጣት ሳይሆን ቦነስ ቅጣት አዘጋጁና ኩኪ ደስ እንዲላት ላንች ቢየ ማለት ነው ኩኪ ምክንያቱም ሲዙን ሙሉ ሰነስ ተቀጣይ ነበር አሁን ደግሞ ይቀጣል ቦነስ ቅጣት የተዘጋጀ አለ ወርም ዳንስ የሚል ቅጣት ነው ወርም ዳንስ ተፈደባታ ይችላል እኮ ጂንስ አለካ መሬት ላይ መጨፈር ማለት ነው ትል ወርም ዳንስ ማለት እንደ ትል እንዲ ማለት ማለት ነው አረ በእናትህ ዲክሽነሪ ወርም ትል ነው አይደል ምን ትል ትላለህ ተኛ ነው ከዛ ወደዚህ ቀረበል እጂ አንካማ እጂ አንካማ አረ እጂ አይነካይ ከብት እንዴ አንተ ምን እጂ አይነካማ እንዴ ይሄ ነው ይማ ይሄ ነው የትልህ ጀመል ቆይ ቆይ 1 2 3 start ጀመል ያሽ ወይ ወደተሽ ወጣ ታየኝ እጅ ተጠቀም አረ እጅ መጠቀም እጅ ቢጠቀም ያምራል በጣም እጅ እኮ ነው የሚጠቀሙት እንደዚህ አንዴ ይጠቀማሉ በጅ ይጠቀማሉ እንደዚህ እንደዚህ ይላሉ እማ የኔ ተላተል ሂድ አባጨቆ አከው ወዲ ወጥቶ ይል በጀርባ ቦክሮ ወተቱን ተፍተው ወተት ላይ ነው የምትዋኘው ታይ ጀምራ ድሮ ጀምር ያለ ዘብለ ተላተልን ወይኔ ላይ ካት እንደገና ድምጽ ደፋ ቡ